በቤንሻንጉል ጉምዝ ክልል ከቅርብ ጊዜ ወዲህ በዜጎች ላይ በሚደርሰው ጭፍጨፋ ብዙዎች ከሰብአዊነት ውጭ በሆነው ተግባር አዝነዋል። ማንነትን መሰረት ያደረጉ ጥቃቶች አልፎ አልፎ በሀገሪቱ አካባቢዎች መከሰታቸው ይህ ጉዳይ ማብቂያው መቼ ይሆን የሚል ጥያቄ አስነስቷል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በተቋማት ያለው ክፍተትና በዜጎች ላይ የሚደረግ ጭካኔ ዋጋ እያስከፈለን በመሆኑ ትኩረት ሊደረግበት ይገባል ብለዋል። ከዜጋና ከተቋም ጋር ያለው ጭካኔ በሀገራችን በሌላ መልኩ እየተገለጸ ዋጋ እያስከፈለን ይገኛል። በአሁኑ ሰዓት በአንዳንድ አካባቢዎች በተለይ በቅርብ ጊዜ መተከል ላይ በዜጎች ላይ የተፈጸመው ጭፍጨፋ ከአካባቢ የተወሰነን ማህበረሰብ የማጽዳት ዘመቻ በዜጋ ላይ እንደዚሁ ምን አይነት ጭካኔና ወዴት እያመራን እንደሆነ በእጅጉ የሚያሳይ እጅግ በጣም ከባድ ጭፍጨፋ ወንጀል እየተፈጸመ ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የዚህ ፍጅትና ጭፍጨፋ ከምንጩ የሚያደርግ ህጋዊ እርምጃ እየተወሰደ ነው ብለዋል። ዜጎች ጭፍጨፋ ማንነታቸውን መሰረት ያደረገ ጭፍጨፋ ተካሂዷል። ወዴት እያመራን ነው? በደንብ ቆም ብሎ ማየት ይሄን ከምንጩ የሚያደርግ አስተሳሰብ ከምንጩ የሚያደርግ ህጋዊ እርምጃ ተመጣጣኝ ምላሽ ይጠይቃል። መንግስት ለዚህ ፈጣንና ተለያዩ ምላሾችን ለማስጠስ እየተንቀሳቀሰ ነው። ኢትዮጵያውያን በጉዳዩ ላይ በደንብ መነጋገርና ዘላቂ መፍትሄ የሚያመጣ ጥበብ በተሞላበት መንገድ ውይይት ያስፈልጋል ብለዋል። በአገር ላይ መጨከን፣ በወገን ላይ መጨከን፣ ዜጋን መጨፍጨፍ መዳረሻው ምንድን ነው የሚለው ቆም ብሎ ማሰብ ያስፈልጋል። መንግስታችንና የኢትዮጵያ ህዝብ ከዚህ አኳያ በደንብ መነጋገር ወደ ዘላቂ መፍትሄ የሚያመራ የጥንቱን የወረስነውን የሚያሻግር ጥበብ እና ጥሪ ተግባራዊ ምላሽ ይጠይቃል። የጥቃት ዓላማ ተደርገው ዘግናይ በሆነ ሁኔታ የሚጨፈጨፉ ዜጎችን መንግስት አጥፊዎችን ወደ ህግ በማቅረብና የችግሩን ምንጭ በመለየት መፍትሄ እንደሚሰጥም አቶ ደመቀ ተናግረዋል።